First of all, who would want to ask those who are like, Amin. Aiutu, alămurile azi, ghetacin, ziavira, vinăsacin, nesigacin, vinăsacin, cu sulim, tali, antână. Pandilici, vechetacin, v-am dat acin, la vedreitacin, de Iisus Hristos, atâna granina, la palacile pe care o să-mi iure, vana grău. Antână, să arătă nebăzici, mă să arătă ai curvi, tăxianii, să arătă în noi, siorul, de ciuri, iar toată nare, nu au toate aici, în lantân. የመንግስተ ሰማያትን መከፈቻ ሰጣለሁ በምድር ያሰርከው በሰማይ የታሰረ ይሆን ዘንድ በምድር የፈታው በሰማይ የተፈታ ይሆን ዘንድ ወንዶቹ ሴቶቹ ባሮች ሁሉ በየስማቸው የተፈቱ ነፃ የሚወጡ ይሁኑ መንፈስ ቅዱስ ካላት በደለኛ በመሆን በእኔም በባሪያ ቃል በማወቅ ወይም ባለማወቅ ቢሰሩ አቤቱ ልዬን ባሮችን አባቶችን ወንድሞችን እናቶችና እህቶችን ሁሉ ጠብቃቸው ዳግመኛ ማጥ በደለኛ የመሆን እኔንም ወረደን ዜና የተፈታኝ ልዩ ሶስት በሚሆኑ በአብና በወልድ በመንፈስ ቅዱስ ቃል የተፈቱ ነፃ የሚወጡ ይሁኑ አጥን በደለኛ በመሆን በእኔም በባሪያ ቃል ማሪ ይቅርባይ ሰውን የምትወድ አምላካችን እግዚአብሔር ሆይ የዓለሙን ኃጢአት የምታርቅ ወንዶችና ሴቶች ማሮችን ንሳቸውን ተቀበል። የዘላለም ድህነት የሚሆንን ብርሃን ግለጽላቸው። አቤቱ ኃጢአታቸውን ሁሉ ይቅር በላቸው። ቸርሰውን የምትወድ አንተ ነህና ይቅርባይ አምላካችን እግዚአብሔር ሆይ ማቴን አቅር ምረትን የበዛ እውነተኛም የምትሆን ይህን ኃጢአትን አስተስርልኝ። ወንዶችና ሴቶችን ባሮችን ሁሉ ከበደልም ከመርገም ሁሉ አድናቸው። በቃላችንም ቢሆን በስራችንም ቢሆን በሀሳባችንም ቢሆን አቤቱ አንተ እንድንወድ ላስተስርልን አቃልልን ይቅር በለን። አምላካችን እግዚአብሔር ሆይ አንተ ቸርሰው ወዳጅ ነህና አቤቱ የተፈታ ነፃ የሚወጣ አድርገን። ወገኖች ሁሉ ፍታቸው። አጤም ሆኔን ባሪያን ፍታይ። አቤቱ ክቡር የሚሆን የጳጳሳትን አለቃ አባባታዊ ስላስበው ብዙ ሊቀ ጳጳሳት ባህል ሊሆናቸው አስበው አምላካችን ላይ ለብዙ ዘመናት ለረጅም ወራት በእውነትና በሰላም መጠበቅን ጠብቅልን። አቤቱ አገራችን ኢትዮጵያን አስባት። የሚጠሏትና ጠላቶች ሁሉ ፈጥነህ አስገዛላት። የጳጳሳቱን አለቆች፣ ጳጳሳቱና ኤጲስቆጶሳቱን፣ ቀሳውስቱና ዲያቆናቱን፣ አንባቢዎችና መዘምራኑን፣ ደናግሉና መነኮሳቱን፣ ባልቴቶችና አባትናት ይቡትባቸውን፣ ወንዶችና ሴቶችን፣ ሽማግሌዎችና ልጆችን፣ ክብር በምትሆን እዚህ ቤተክርስቲያን ያሉትን የቆሙትን የክርስቲያን ወገኖች ሁሉ ክርስቶስ በማመን አስናቸው። አቤቱ አምላካችን ሆይ በዚህ ዕለት መታሰቢያ የተደረገላቸው የክንፈ ገብርኤልን የእህተ ጊዮርጊስን የእህተ ማርቆስንና የክንፈ ሚካኤልን ነፍሳት በመንግሥተ ሰማያት በቅዱሳን ማኅበር ደምርልን። አቤቱ በቀናች ሃይማኖትን የሞቱና ያረፉን አባቶቻችን ወንድሞቻችን እህቶቻችን ሁሉ አስባቸው። ነፍሶቻቸውን በአብርሃምና በይስሐቅ በያዕቆብ አጠገብ አኑር። እኛንም ከኃጢአት ሁሉ ከመርገምም ከበደልም ከክደትም ሁሉ ማሰብ ከመማልም ሁሉ ከመገዛትም ሁሉ አድነን። በክደትና በርኩሰት ከአላውያንና ከሮማውያን ጋር አንድ ከመሆን አድነን። አቤቱ ጥበብና ኃይልን ልብንና ልቦናን እውቀትንም ሁሉ ስጠን። እንግዲህ ከሚፈታተንን ከሰይጣን ስራ ሁሉ እስከ ዘላለሙ ንቅን ሸሽም ዘንድ አቤቱ ሁልጊዜ ፈቃድን ውድን እንሰራ ዘንድ ስጠን። ስማችንን በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ሰላምታ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር አምላካችን ሆይ ቅዳሴያችን፣ ጸሎታችን፣ ልመናችን፣ አገልግሎታችን፣ አስተውቆታችን ሁሉ ወደ ተቀብለ ለዓለም ሰላምን፣ ፍቅርን፣ አንድነትን አድልልን። አንተ እግዚአብሔር ሆይ መዋዕለ ጾማችን በሰላም በፍቅር አስፈጽምን። በሀገራችን የተከሰተውን የመለያየትና የክፉ መንፈስ ሁሉ ከምድራችን ፈጽመ አጥፋልን። ቤተክርስቲያናችን፣ አገራችን፣ ዓለምን ሁሉ ሰላም አድርግልን። መድኃኒዓለም ኢየሱስ ክርስቶስ ሆይ በዚህ ቦታ በዚህ ሰዓት ተሰብስበው ለሚመጸኑ ምዕመናን ሁሉ ከኃጢአት በስተቀር ለእነሱ የሚያቸውን የልቦናቸውን መሻት ፈጽምልን። የተወለዱ ልጆችን ያሳድግልን። በስጦታቸው አስቡ ሁሉ አዘጋብን። በመካከላችን ሙተ ተባርከን ትቀድሰን ዘንድ ከብርሃነ መስቀልህን ረድኤትና በረከት ጣዕምና ፍቅር ታሳድርብን ዘንድ እንዲህ ስንል ስምን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ በፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። በቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች በተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን
ለዘላለሙ አሜን። ወይ ኢየሱስ ክርስቶስ ስራያቴ የዋሪያተ ሁሉ ዝበቀ ለነብዩ በገቢር ባለዮ የተሰራውን ሁሉ ማይሰራ ያድርግ እግዚአብሔር ይስጣ። የኮርላሽ ጋር ይወጣ።